የጨለማው ግርማ ሞገስ በሰለጠነበት በውድቅት ለሊት ጸጥታ የሰፈነበትን ፖሊስ ጣቢያ ሩቅ በሚሰማው የስልክ መጥሪያ ተናወጠ። ስልኩን ያነሳው ፖሊስ ምን እርዳውት ሲል አንዲት ሴት የጮኸች የተንሰቀሰቀች በርና መስኮቱን ሰብሮ በገባ ማንነቱን ባላወቀችው ሰው አቅፏት ተኝቶ የነበረው ባሏ መገደሉንና እሷ ከሁለት ልጆቿ ጋር ጭንቅ ውስጥ እንዳለች ተናገረች። ብዙዎች የሚመኙት አይነት ተናፋቂ ቤተሰብ የፈረሰበት የቅዠት ሌሊት። ቅዠትም እንደ ህልም ይፈታል። ቅዠቱ ሲተረጎም ካባወራው ግድያ ጀርባ አንዲት ሴት አለች። ገዳዩዋ ሴት ማናት? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩም። በአሜሪካ አሌክሳንድሪያ ኬንታኪ የከተማዋ የቁንጅና ውድድር አሸናፊ ኤሚ ቤዝሊ የቅንጦትን ህይወት እየመራች ነው። ከአመታት በኋላ ይመጥነኛል ያለችውን ሰው አግኝታለች። ብዙ የሚሰጣትን ሰው ብታገኝም እሷ ግን ምንም መስጠት አትፈልግም። እንደ ባለሙያዎች እምነት ከሆነ ኤሚ ባሏን ያገባችው ለገንዘብ ብላ ነው። ባሏ ደግሞ የነካው ሁሉ ወርቅ የሚሆንለት እድለኛ ሰው ነው። ባባዝሊ የግንባታ ቢዝነስ ባለቤት ሲሆን በሚኖርበት አካባቢ ማህበረሰብ በልግስናው ይታወቃል። ለቤተ ክርስቲያን ድጋፍ ሲያደርግ ደግሞ የሚስተካከለው የለም። ይህ ለጋስ ሰው ቤተሰቡ ከሚፈልገው በላይ ያደርጋል። ነገር ግን መቃብር እስኪወርድ ድረስ ሚስቱን የሚያረካት ምን እንደሆነ አያውቅም ነበር። ዘመናዊ መኪናዎች፣ ግዙፍ መኖሪያ ቤት፣ ባንክ የተቀመጠ ከፍተኛ መጠን ያለው ገንዘብ፣ ይህ ሁሉ ግን ለሷ በቂ አይደለም። ሁሉም ነገር የብቻዋ እንዲሆን ትፈልጋለች። ባብ ለሚስቱ ብዙ ነገር ቢያደርግላትም ምን ያህል ስግብግብ እንደሆነች አያውቅም። ብዙ ነገር አድርጎላት አሁንም እሷ ብዙ ትፈልጋለች። ይህ ከመጠን ያለፈ ራስ ወዳድነት ነው፣ በሽታም ነው። ናርሲዝም የሚል መጠሪያም አለው። አንድ ቀን ባብ ሚስቱ ኤሚ የቢዝነስ ተቋማቸውን ግብርና ተያዥ ጉዳዮች እንድትመራና እንድትቆጣጠር ኃላፊነት ሰጣት። እሱ አመናት። እሷ ደግሞ እድሉን እንዴት መጠቀም እንዳለባት አሰበች። እሷ ስራዋን አሃዱ ብላ የጀመረችው የመንግስትን ግብር በማጭበርበር ነበር። ግብር የከፈለች በማስመሰል ቼክ ቆርጣ ቤት ውስጥ በሚገኝ ፋይል አቃፊ ውስጥ ታስቀምጣለች። ገንዘቡ ግን መንግስት ጋር አይደርስም። በወራት ውስጥ ብቻ ሚስት ኤሚ ከ100,000 ዶላር በላይ መሰወር ተቻላት። ነገር ግን ቀላል አይደለም፣ ምክንያቱም እሷ የምትሰርቀው ባሏን ብቻ አይደለም የአሜሪካን መንግስት ጭምር እንጂ። ባሏን ማታለል ትችል ይሆናል፣ መንግስትን ማታለል ግን አደገኛ ነው። መንግስት ወዲያውኑ ይህ ሰውዬ ለምንድነው ግብር የማይከፍለው ብሎ መጠየቅ ጀመረም። ለምንድነው ግብርህን በሰዓቱ የማትከፍለው የሚል ደብዳቤ ቢያዥጎደጉድም መልስ ግን ማግኘት አልቻሉም። የግብር ተቆጣጣሪዎች ያላወቁት አንድ ነገር ግን ሚስት የሚባሏ የማይደርስበት ሳጥን አዘጋጅታ ደብዳቤዎች በሙሉ ለእሷ ብቻ ነበር እንዲደርሷት ያደረገችው። ባልባቢ በሕይወቱ በጣም ደስተኛ ነው። የቢዝነስ ተቋሙ ስኬት አስደስቶታል። ነገር ግን ሚስቱ ከጀርባው ምን እንደምታደርግ አያውቅም። እሷ አሁን ከግብር የሰወረችው የገንዘብ መጠን ከ1,000,000 ዶላር አልፏል። መንግሥት ደግሞ ይህ ሀብታም ሰው ግብር ባለመክፈል ወንጀል እየሰራ ነው የሚል ድምዳሜ ላይ ደርሷል። እርምጃ ከመውሰዳቸው በፊት የገቢዎች ባለሙያ ቤት ድረስ ሄደው ሚስትን አገኘዋት። ባሏ መክፈል ያለበትን ግብር እየከፈለ አለመሆኑና አሁንም ቶሎ ገቢ ማድረግ ካልቻለ እስር እንደሚጠብቀው ሲነግሯት፣ እንዴት መንግስትን ያጭበረብራል ስትል በባሏ የተናደደች መስላ ታየች። ነገር ግን እሷ ባሏ ለእስር እንደሚዳረግ እያወቀች እንኳ መስረቋን አላቆመችም። በሕይወታችን ሁለት ነገሮችን ማለፍ ከባድ እንደሆነ ይነገራል፤ የመንግሥት ግብርና ሞት። ሚስት ኤሚ ከሕግ ሰዎች የተሻለች ብልጥ እንደሆነች ታስባለች። ነገሮችን በራሷ መንገድ ሄዳ እንደምታሳካቸውም እንዲሁም። አንድ ቀን ረፋር ላይ ከገቢዎች የመጨረሻ ማስጠንቀቂያ ለመስጠት በቤት ስልክ ተደወለም። ሚስት ኤሚ አነሳችው። ባልሽን ቦብን ፈልገን ነው ቤት ከሌለ ቢሮን ደውል ሲሏት፣ ቆዩ አለ አንድ ጊዜ ጠብቁኝ ልጥራው ብላ
የባሏን ድምጽ አስመስላ አናገረቻቸው። ያልተከፈለውን ግብር በቀጣዩ ቀን ለመክፈል ተስማምታ ስልኩን ዘጋቸው። ባልባቢ ከገቢዎች ጋር ወንበር ስቦ ቢቀመጥና 2 ሚሊዮን ዶላር ገደማ ያልከፈለው ግብር እንዳለበት ቢነገረው ምን ሊያስብ ይችላል? የልጆቹ እናት ሚስቱ ለመጀመሪያ ጊዜ ሌባ እንደሆነች ይረዳል። ሚስት ኤሚ ግን በምንም ተአምር ባሏ ከገቢዎች ጋር መገናኘት እንደሌለበት ወስናለች። አሁን እሷ ነብሰ ገዳይ ልትሆን ነው። ልትወደው ልትንከባከበው የሚገባትን ባሏ በውድቅት ቀስ ብላ ካንትራሳት ክንዱ ከቅፉ ወጣች። አቀባብላ ያስቀመጠችውን ሽጉጥ አንስታ ትንፋሿን ሰብሰብ አድርጋ ደጋግማ ተኮሰችበት። ቀጥሎ ባለው ክፍል የተኙት ልጆች ከእንቅልፋቸው ነቁ። ባል እንደምንም ዘሎ አነቃት። ትንሽ ታገላት፣ ተጫጫሁ፣ ግን እሱ አልቻለም። በስድስት ጥይት ደብድባ ገደለችው። ልጆች የሚያደርጉት ጠፍቷቸዋል። ትራሳቸውን አቅፈው ለመደበቅ ሞከሩ። እሷ ቀደም ብላ ባቀደችው ቅድ መሠረት ለፖሊስ ደወለች። ባሌን ተነጠቅኩ፣ ባሌን አጣሁት፣ ድረሱልኝ ብላ ጩኸቷን በስልክ አቀለጠችው። ፖሊስ መንገድ ጀምሯል። እሷ መፍጠን አለባት። በቅጽበት ወደ ምድር ቤቱ በመውረድ በውጭ በኩል ዘራፊ ሰብሮ የገባ ለማስመሰል የመስኮቱን መስታወት አደቀቀችው። ኮመዲኖቹን መሳቢያዎችን ከፋፍታ ቤቱን ምስቅልቅሉን አወጣቸው። በእርግጥም ባሏን የገደለው ዘራፊ ነው እንዲባል። ፖሊስ ግን የጥንዶቹ ቤት ከገባበት ቅጽበት ጀምሮ ሚስት የምትናገረው ነገርና እየተመለከተ ያለው ነገር ትርጉም አልሰጥ ብሎታል። ከቤት ውጭም አካባቢውን አሰሰም። አጠራጣሪ ነገር አላገኘም። ሁለቱ ታዳጊ ልጆቿ እናታቸው ስትቀባጥር ለጎሪጥ ሲመለከቷት አይታ ተርበተበተች። ቤት ውስጥ ተዝረክርከው የሚታዩ ነገሮች በሙሉ ለድራማ ቀረጻ የተዘጋጁ ይመስላሉ። የልብስ ማጠቢያ ማሽኑ ሲከፈትና ልብሶቹ ሲራገፉ ሁለት የጥይት ቀለሃዎች ወደቁም። ሌባ የጥይት ቀለሃን የማጠቢያ ማሽን ውስጥ ለምን ማስቀመጥ አስፈለገው? የፖሊስ ጥያቄ ነው። ማችባብ 1.7 ሚሊዮን ዶላር ያልከፈለው የግብር ዕዳ አለበት። ጠዋት ለመክፈል ተስማምቶ ሌሊት መገደሉን እንደሰሙ የገቢዎች ባለሥልጣን ለፖሊስ መረጃ ሰጠም። ጥቆማው መልካም ነው። ለፖሊስ አዲስ እይታ ፈጥሮለታል። ምንም እንኳ እየተሰበሰቡ ያሉ ማስረጃዎች ኤሚ በባሏ ደም እጇ እንደጨቀየ ቢያሳዩም ሚስትን ከሶ ለማስቀጣት ግን ጠንካራ ማስረጃ ያስፈልጋል። ሚስት ኤሚ ማንም ሊደርስበት የማይችል ወንጀል ፈጽሜያለሁ ብላ አስባለች። እሷ ባሏን በገደለችበት ሰዓት ልጆች ተኝተዋል፣ ምንም አይሰሙም የሚል እምነት ቢኖራትም ታዳጊዎች ግን ገና የመጀመሪያው ጥይት ሲተኮስ ነቅተው ሁሉን ነገር እየሰሙ ነበር። የመስኮቱ መስታወት የተሰበረው ከተኩሱ በኋላ እንደነበርም ተናግረዋል። ይህም ማለት ባብ ከተገደለ በኋላ ነበር ለማስመሰል መስኮቱ የተሰበረው። በመጨረሻም በባሏ ግድያ ወንጀለኛ ሆና የተገኘችው ኤሚ በ22 ዓመት እስራት እንድትቀጣ ተወሰነም። እስር ቤት የገባችው አንድን ምስጢር ይዛ ነው። 1.7 ሚሊዮን ዶላር የት እንዳስቀመጠችው ምንም አይነት ማስረጃ አሁንም ድረስ አልተገኘም። ሚስት ኤሚ ባሏን ለገንዘብ ብላ ግብታው፣ ለገንዘብ ብላ ደግሞ ገድለዋለች። ሰላም።